እግዚአብሔር ይመስገን ሁላችንም የብራውያን መጽሐፍን እናውጣለን ብራውያን ምዕራፍ 3 ላይ ብራውያን ምዕራፍ 3 ከቁጥር 1 ጀምሮ ያለውን የእግዚአብሔርን ቃል ከኔ ጋር በጥቂት ሰዓት ውስጥ እንካፈላለን ለእግዚአብሔር ቃል ክብር ሁላችንም በእግሮቻችን ቆምና ይሄንን ቃል አንብበን እግዚአብሔር ቃሉን እንዲባርክልን እንጸልያለን እንደዚህ ይላል ስለዚህ ከሰማያዊ ጥሪ ተካፋይ የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋርያ ሊቀ ካህን ኢየሱስ ክርስቶስን ተመልከቱ ደግሞ አለው ስለዚህ ከሰማያዊ ስፍራ ከሰማያዊ ጥሪ ተካፋይ የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋርያና ሊቀ ካህን ኢየሱስ ክርስቶስን ተመልከቱ የስብከቴ ርዕስ ወይም ዛሬ ማካፍላችሁ የእግዚአብሔር ቃል ርዕስ ክርስቶስን ተመልከቱ በሚል ነው እንደምታውቁት የዕብራውያን ጸሐፊ ማንነቱ በውል ባይታወቅም ብዙዎች ጳውሎስ እንደጻፈው ብዙ ሰዎች ይስማማሉ ነገር ግን የጸሐፊው ማንነት ስፔሲፊክ በዚህ መጽሐፍ ላይ እንደሌሎች ክፍሎች አልተቀመጠም የተጻፈላቸው ሰዎች ግን ስያሜው ራሱ እንደሚነግረን የተጻፈላቸው ሰዎች ዕብራውያን ናቸው ዕብራውያን ናቸው ለዕብራውያን ነው ይሄ መልእክት የተጻፈው ለዕብራውያን ሰዎች ነው ይሄ መልእክት የተጻፈው የሚገርማችሁ የዚህ የዕብራውያን መልእክት ኢየሱስ ክርስቶስ ከሁሉ ይበልጣል የሚል መልእክት ነው ያለ ኢየሱስ ክርስቶስ አለን ከሚሉት ነቢያት ይበልጣል ከመላእክት ይበልጣል እኔ ጋ ነው ያለው እሱ ጋ ነው ያለው ከሚሉት የነሱ ትውፊትና ባህል ጭምር ኢየሱስ ክርስቶስ ከሁሉ እንደሚበልጥ አስረግጦ እነሱ ጋር በተሰጠ የሕግ መጽሐፍ በማስረጃ ያደረገ የክርስቶስ ዓለም አዲሱ ኪዳን በክርስቶስ የተገለጠው ሕይወት እንደሚበልጥ እንደሚሻል የሚናገር መጽሐፍ በምዕራፍ 3 ላይ ግን በጣም በሚገርም ሁኔታ እንደዚህ ብሎ ይናገራል የሰማይ ጥሪ ተካፋዮች ይሆናችሁ ይላል ብዙ ጥሪዎች ስላሉ ማለት ነው አሁን ይሄ መልእክት የሚመለከታቸው ሰዎች ሃይማኖተኞችን አይደለም ይሄ መልእክት የሚመለከታቸው ሰዎች የራሳቸውን ባህል በራሳቸው ዓለም በራሳቸው እምነት ውስጥ የሚዋኙ ሰዎችን አይመለከትም የራሳቸውን እምነት ሰርተው የራሳቸውን ኢየሱስ ሰርተው የራሳቸውን ዓለም ሰርተው ለሚዋኙ ሰዎች የመልእክት አይገባም ግልጽ አይደለም የመልእክቱ ተደራሲያኖች አንድ ነገር የገባቸው ሰዎች ናቸው እነሱ ምን የገባቸው የሰማይ ጥሪ ተካፋይ የሆኑ የመልእክት የሚመለከተው ሰው አንድ ጥሪ የገባው ሰው ነው ማለት ነው ጥሪው ክርስትናውን ሲቀበል ጌታ ኢየሱስ ክርስቶስን ሲቀበል ለኩላሊቱ ፈውስ ያልተቀበለ ማለት ነው ለምድር ብልጥግናው ያልተቀበለ ማለት ነው ለሚያየው ለሚጠፋው ለሚደረግና ለሚሆን ነገር ያልተከተለ ወይም ለሰማይ ጥሪ ተካፋይ ለሆነ ሰው የሚገባን መሰረታዊ የሆነ ነገር ነው ሰውየው የሚነግረን ስለዚህ ይሄ መልእክት አንዳንዶችን አይመለከትም አሁን በምዕራፍ 3 ቁጥር 1 ላይ የምናየው ክፍል እኛ እንዳነበብነው በጣም ስሜት የሚሰጥ አይነት ክፍል አይደለም ለዕብራውያን የምነታችንን ሐዋርያ ጀማሪ ፈጻሚ የሆነውን ክርስቶስን ተመልከቱ እናንተ ጋር ሲደርስ ነው እንጂ ይሄ እውነት ደስ የሚለው አሜን የሚያስብለው ለነሱ ግን አሜን የሚያስብል መልእክት አይደለም ዕብራዊ ነው በራሱ በጣም ትልቅ ነገር አለኝ ብሎ የሚያስብ ዕብራዊ በባህሉ በጣም የሚታመን ዕብራዊ ባይዘዌ ነገርየው ዓለሙ ተለዋወጠ እንጂ አሁንም ድረስ እዚህ ዘመን ላይ አለ እንደዚህ አይነት ሐሳብ ብቻ ክርስቶስን እንዳይመለከቱ ያደረጋቸውን ሶስት ነገሮች ይነግራችኋል በርግጠኝነት በዚህ ዘመን ላሉ ቅዱሳን ራሱ እንደ አንድ የመነሻ ምክንያት የምታዩት የአደባባይ ምስጢር ስለሆነ በዕብራውያን ዘንድ ክርስቶስን እንዳይመለከቱ ትልቅ እንቅፋት ከሆነ ነገር መካከለ አንዱ የሚያስሙት በጀማ ነው የራሳቸው ጀማ የራሳቸው ክልል የራሳቸው ኔሽን የራሳቸው ዘር የሚቆጥሩ ዘር ላይ አይሰሙም የራሳቸው ክልል አካባቢ ላይ ያሉ ሰው አይሰሙም በራሳቸው አጥር የታጠሩ ናቸው ነገሩ ገባቸው ማልገባቸው ብዙሃኑ የነሱ ሰፈር ሰው ከተስማማበት ልክ ነው ብለው ነው የሚያስቡት ለነሱ እውነት ያብዛኛው ሰው ስምምነት እንጂ የተገለጠ ዓለም አይደለም
በመጽሐፍ ቅዱስ በሐዋርያ ሥራ ምዕራፍ 19 ላይ አቴና አካባቢ ሐዋርያው ጳውሎስ ገብቶ ወንጌል በሚሰብክበት ሰዓት በጣም ብዙ ሰዎች ገቢያቸው ስለተነካ በተለይ 3 እና 4 ሰዎች ምስል እየቀረጹ የሚሸጡ ሰዎች ገቢያቸው ስለተነካ ታውቃላችሁ ሐዋርያው ጳውሎስ ላይ አሳምጸውበት አቴና በሚገኝ ትልቅ ስቴዲየም ውስጥ ስብሰባ ጠሩ። ሙሉ ህዝብ ተገኝቷል። ሚገርማችሁ የስብሰባውን ጥሪ ሲነግረን ሉቃስ እዛ ቤት የተሰበሰበ ሁሉ የኛ አርጤምሲስ ትልቅ ነች ይላል። ሁሉም ትልቅ ነች ይላል። ጳውሎስ ይውጣ ይላል። ሁሉም ይውጣ ይላል። በጣም የሚገርማችሁ ነገር መጽሐፉ ሲናገር አብዛኛው ሰው ለምን እንደሚጮህ አያውቅም ነበር ይላል። ጉባኤው ሞልቷል፣ ስብሰባው ሞልቷል። በል ሲባል ይላል፣ አድርግ ሲባል ያደርጋል። እንደዚህ ዘመን ማለት ለምን እንደሚከራከር አያውቅም፣ ለምን እንደሚሮጥ አያውቅም፣ ለምን ድንጋይ እንደሚያነሳ አያውቅም፣ ለምን እንደሚሳደብ አያውቅም፣ ለምን ላይክ እንደሚያረጋ አያውቅም፣ ለምን ሼር እንደሚያረጋ አያውቅም። ብቻ አርግ ስለተባለ ያረጋል። እንደዚህ አይነት ሰዎች የሰማይ ጥሪ ተካፋይ አይደሉም። ቅድም እንደነገርኳችሁ ነው፣ በእንደዚህ አውድ ውስጥ ያሉ ሰዎች ላይ ይሄ መልእክት አይሰራባቸውም፣ ማኒፌስት አያደርግም። ክርስትና የሰፈር ግሩፕ ስምምነት ስላልሆነ እኛ አይደለንም ኢየሱስ ጌታ ያደረግነው። ሳሪስ ወንድማማች ተስማምተን ከዚህ ጀምሮ ኢየሱስ ጌታ ነው ስላልን አይደለም ጌታ ይሆነው። ለኛ እውነት አንጻራዊ አይደለም። እሱ የነበረ ነው ያለ ነው ደሞ የሚኖር ነው። አሜን። በደም ጽሁና አሜን በሉስ። አሜን። እኛ ተስማምተን በክርስቶስ ዙሪያ የምናስቀጥለው እውነት የለም። እኛ ተባብረን ደግሞ የምንደፍነውም ሀቅ የለም። የኛ ኢየሱስ የተገለጠ አንጻራዊ የሌለ ብቸኛ ጌታ ነው። አሜን። በደም ጽሁና አሜን በሉ። አው አሁን እንደዚህ አይነት ጨካኝ ሰዎች እንደሚነሱ እግዚአብሔር አምላክ በመንፈሴ አክብዷል። በሚመጣው ዘመን ሕያው ጌታ ምስክሬ ነው፣ ከዘር የወጡ ከሃይማኖት የወጡ ከሆነ ገደብ የወጡ ከሆነ ክልል የወጡ ኢየሱስን ብቻ ሻይን የሚያደርጉ ሰዎች አንድ ሰው ይጮህና ኢየሱስ ይበላ። አው የሰማይ ጥሪ ተካፋይ የሚያደርገውን ኢየሱስን ስጠራው አንደበት ላይ ሞገስ አለ። ያው የሰፈሩ ያው ለዛ እኮ ነው ሐዋርያው ጳውሎስ ሲናገር እኛ ግን ይላል የተሰቀለውን ክርስቶስን እንሰብካለን። ያው በጊዜው ብዙ ክርስቶሶች አሉ፣ ብዙ ኢየሱሶች አሉ፣ የሆነ የገሊላው ኢየሱስ የተለያዩ ኢየሱሶች አሉ። ነገር ግን የሰማይ ጥሪ ተካፋይ የሚያደርግ አንድ የተሰቀለ ኢየሱስ አለ። አሜን። ሃይማኖት ያላደበዘዘው፣ ዘር ያላደበዘዘው፣ ያንተ ማንነት ያላደበዘዘው፣ ያው አንዴ ከተቀበልከው ሰማይ የሚያስገባ አንዴ ከወሰድከው ዘላለምህን የሚያሳምር አንዴ ከተቀበልከው ነገር ዓለምህን የሚቀይር ኢየሱስ ይባላል። በደም ጽሁና አሜን በሉ። አሉ ለእንደዚህ አይነት ሰዎች ይሄ መልእክት አይገባቸው። በማስ ነው የሚያስቡት፣ እንደ ግሩፕ ነው የሚያስቡት። የራሳቸውን ክልል ሰፍተው ተቀምጠዋል። የራሳቸው የሚሉት እውነት አላቸው። መተቸት እንጂ ማቅረብ አይችሉም። የሆነ ነገር ማድረግ እንጂ ማዘዝ እንጂ አይደለም፣ ልክ አይደለም ማለት እንጂ እውነት መግለጥ አይችሉም። አንተ እውነትን ልክ አይደለም ካልክ እኮ የተሻለ እውነት ማሳየት አለብህ እኮ እንጂ በደፈነው ዝም ብለህ ተቃወማለህ እንዴ? የለም እንዴ? በዚህ ዘመን እዲው በደፈና ልክ አይደለም ልክ አይደለም። ከዛስ ማን ብሏል? ለምንድን ነው እንደዚህ ያልከው? አላቅም እኔ እንጃ፣ ግን ልክ አይደለም አሉ። ይሄ መልእክት ለሰማይ ጥሪ ተካፋች አልሆኑ በሰፈራቸው ለሚያስቡ ሰዎች አይገባም፣ አይገባም። ሰፈርተኛ ለሆኑ ሰዎች አይገባም። የኔ እያሉ ለሚፎክሩ ሰዎች ይሄ መልእክት አይገባቸውም። ለምን? የነሱ ልክ አለ ወዝ የለውም። እነሱ ሰፈር የኢየሱስም ወዝ የለውም። ሊጠሩት ይችላሉ እኮ ሊያወሩት ይችላሉ ሊናገሩት ይችላሉ፣ ግን ወዝ የለውም። አንደበታቸው ላይ እርጥብ አይደለም፣ ደረቅ ነው። ታውቃላችሁ ኢየሱስ ልብን እንጂ ፊትን አያይም። እውነት ውሸት ልክ ነው? እግዚአብሔር ይመስገን። እና ክርስቶስን እንዳያዩ ከደረጋቸው አንዱ ነገር የነሱ የዘር የሆነ ጉዳይ፣ የሰፈርተኛ የቤተሰብ የምናምን ጉዳይ አሁንም ጭምር አለ። ክርስቶስ ኢየሱስን እንደ ግል አዳኙ አድርጎ ባለፈው
እዚህ እንደነገርኳችሁ ታውቃላችሁ ኢየሱስ ክርስቶስ መገለጥ ነው እንጂ የሃይማኖት መሪ ብቻ አይደለም ኢየሱስ እርሱ ህይወት እኮ ነው እኛ የተካፈልነው ሃይማኖት ሳይሆን ህይወትን ነው እሱ ደግሞ እምነትን ራሱ የሚፈትን የልብን ሐሳብ የሚመረምር የዓለም ብርሃን እኮ ነው አመንሃል አላመንክም እንኳን የሚለውን ነገር የሚመረምር ብርሃን እኮ ነው ሉቃስ ወንጌል ምዕራፍ 2 እኮ ሲሞን እኮ ህፃኑን አቀፈና እኮ እንደዚህ አለው ይሄ እኮ ለሐዛም መገለጥ የሚሰጥ ብርሃን ነው እንጂ የሃይማኖት መሪ አይደለም ይሄ ለሐዛም መገለጥ የሚሰጥ ምንድነው ብርሃን ነው ለና ለብዙዎች የመሰናከያ ድንጋይ የልባቸውን ሐሳብ የሚመረምር ብርሃን ነው እምነትን እንኳን የሚፈትን ብርሃን ነው ኢየሱስ እንጂ አመኛለሁ ስላልክ በጀቦ በደባ ምናምን ስላልክ የሚያስገባ አይደለም ብርሃን ነው እሱ እውነት ውሸት ለዛ እኮ ነው ዮሐንስ ወንጌል ላይ እኮ ጌታ ኢየሱስ ክርስቶስ በፋሲካ ሰሞን ታምር አደረገና ብዙ ሰዎች በክርስቶስ ኢየሱስ አመኑ ይላል ሲዘግቡት ምን ብለው አመኑ ይሄን ያልሰው ጌታን ተቀበለ ቸርችም ስትመጡኛ በቃ አመኛለሁ ካላመንከም አንለ ምን መዘግባል ጌታ ኢየሱስ ግን የልባቸውን ያውቅስ ለነበር አይተማመንባቸው ይላል እና ኢየሱስ ክርስቶስ የሆነ በእንባ ምትሸውደው ኢትዮጵያዊ አይደለም በጀማናናና ስላልኩ የሚመጣ አይነት አምላክ አይደለም ኢየሱስ ክርስቶስ አንተ በሰፋው ልክ የሚመጣ አይነት ያንተ ልክ አይደለም እሱ ከዘመን በፊት የነበረ ሁሉን በስልጣኑ ቃል የደገፈ ዓለማት እንኳን ከሱ በሚወጣ ቃል የሚተዳደሩለት አንተን እንኳን አይደለም ፍጥረት ሁሉ ከሱ የሚጠብቅ የፍጥረት ጌታ ነው እሱ በደንብ አሜን በሉ ትልቁን የፍጥረትን ጌታ በአንተ ሰፈር በአንተ ዘር በአንተ ባቄላ በመታከል አይምሩ አትለከው ማለት ነው እሱ ሊቅ ነው ትልቅ ነው እንዴው ጌታ ከረዳ እንደ ሐዋርያው ጳውሎስ እርሱንና የትንሳኤውን ኃይል እንዳውቅ ቢሆንልኝ በሞት መስሎ ዘንድ መኛለው ይላል ይሄው ጨርቅ ሰው እየፈወሰ ማለት ነው ጥላ ሰውን እየፈወሰ ሰው ሊሰማው የማይችል ነገር አየው ሰማው ይላል እሱን እንድትናፍቅ የሚያደርግ ሌላ ዓለም አለ እውነተኛው ኢየሱስ ኢየሱስ ውስጥ ነው ያለው እና በዚህም ዘመን ላይ ላሉ ኢየሱስ ክርስቶስን በራሳቸው ልክ ሊያሳዩአችሁ ለሚሞክሩአችሁ ሰዎች የሚያጎሏችሁ እውነት ነግራችኋለሁ ከአጥቢያ አይደለም ከሰማይ ጥሪ ነው አውርደው አውርደው በእነሱ ልክ እንድታስቡ ካደረጓችሁ ተሸውዳችኋል እነሱ ዘር ውስጥ ከከተቷችሁ እነሱ ሰፈር ውስጥ ከከተቷችሁ በጣም ሚስ አርጋችኋል የሆነን ግሩፕ አጉድላችሁ የሆነን ግሩፕ አይደለም የምትሞሉት ሚስ የምታደርጉት የሰማይ ጥሪን ነው ብዙ ሰው ይመስላል አ በጀማ የሆነ ግሩፕ ያደገ ነው መንፈሳዊ ዓለም ላይ እንደዚህ አይነት ነገር የለም አጉድለ የምትሞለው ዓለም የለም አንተ ባትኖር እሱ ሙሉ እኮ ነው እኛ ያለሱ እንጂ ጎደሎ እሱ ያለኛ ሙሉ እኮ ነው ነበር እኮ እግዚአብሔር ይመስገን እና አሉ በዚህም ዘመን ላይ አሉ በተለይ በሳሪስ ክርስቲያናዊ ወንድማማች ላላችሁ ቅዱሳን ይሄንን መልእክት ለምትሰሙ ሁሉ ግን አንድ ነገር እነግራችኋለሁ የእምነታችን ጀማሪና ፈጻሚ የሰዎች ጥሩ የሚባል ዘር አይደለም የሰዎች ጥሩ የሚባል የቃላት ስክክቶሽ አይደለም የኛ እምነት ጀማሪ ፊገር ብለን ያስቀመጥናቸውም ሰዎች አይደለም የማንም ቲፎዞ አይደለም የኛን እምነት የጀመረ የሚፈጽመው የምንከተለው አንድ አለ የእምነታችን ጀማሪና ፈጻሚ የሆነውን እርሱ ክርስቶስን አሜን እስቲ በደንብ አሜን በሉ አሜን በደንብ ጩሁና አሜን በሉ አሜን እስቲ ኢየሱስን እከተላለሁ በሉ እስቲ ኢየሱስን እመለከታለሁ በሉ እስቲ አንዳንዶች ራሱ ሚከብዳቸዋል ምን አስቦ ነው የሚሉ በቃ ምንም አስበን አይደለም ክርስትና የሚጀምረው ክርስቶስን ከማየት ነው ምን ገልጦም ክርስቶስን ነው ምን ኖሮም ለክርስቶስ ነው ሌላ መገለጥ የለም በቃ የመገለጥ ጥቁ ይሄ ስለሆነ እግዚአብሔር የተመሰገነ ይሁን ስለዚህ ያጠገባችሁ ያለውን ሰው ነካ አርጉትና ክርስቶስን ተመልከት በሉት ከሚያጠብ ሰፈር ውጣ በሉት ያንተ ልክ እሱ አይደለም በሉት ጌታ ይተባረከ ይሁን እና አብራውያን ሰፈር ይሄ ስላለ በዚህም ዘመን ደግሞ እንደዚህ የሚያስቡ ስላሉ ማለት ነው
አንዳንድ ነገር አሳምር አሳምር ኢንቴንሽኑ መጥፎ ሆነ አሳምር በእግዚአብሔር ቃል ጥቅስ አሽሞን ሆነ አሽሞን ሆነ መንፈሳዊ አታረጉም ብዙዎች ስላሉ ማለት አይናችንን ከክርስቶስ ላይ ነቅለን የሆነ ነገር ላይ እንድናደርግ በእግዚአብሔር ቃል አድርጎ ቃሉ የማይፈልግ ሆነ በግድጁን ጠምዝዞ ሊያስብል የሚሞክር አለ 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 በዚህ ዘመን አለ አለ ጀብድ እየመሰለው ሚዲያው ሲራገብ አብሮ ሚራገብ ለሱ ልክ ብዙዎች የተስማሙበት የሆነበት ሰው አለ ምን ክርስትና አለ ሲባል በቃ አረ የለም ብሎ አብዛኛው የለም ካለ ለሱም የለም አብዛኛው ሰው ደግሞ ክርስትና በዚህ ዘመን አለ ካለው ደግሞ ለሱ አለ የራሱ የሚለው ነገር የለም ልክ እንዳቴና ሰዎች ናቸው አሉ በዚህ ዘመንም አሉ አንዳችን እኛ እንዳን ሆነ እግዚአብሔር ይጠብቀን እንጂ እንዴ በደቦ የሚያስብ ጌታ ነው ሲባል ጌታ ነው ብሎ አመን የሚል የሚጮህ ሰው ያየም ይንዘፈዘፍ ማለት ነው እሱ ወድቆ ተፈንክቶ ይነሳል ሳይነካም ይወድቅ በጀማም ይወድ አይሆንም አሁን ጊዜው እንደዚህ አይደለምማ አሁን የሚመጣ አንድ ሌላ የተሻለ ሰዓት ስላለ የሚለይ ገለባውን ከስንዴው የሚለይ አለ የሚመጣ ማለት ነው በደንብ አመን ትላላችሁ አው እግዚአብሔር ዘግይቶ ቢነሳ ባይዘው ታቃላችሁ የሚቀድመው የለ እግዚአብሔርን ብዙ ፈጥነው አንድ ስቴፕ ቢቀር አንድ ፌርማታ ቢቀር እሱ ሲጀምር ይቀድማል አሜን ትላላችሁ አይታያችሁም የሆነ የጠቆረ ደመና አቆ አለ ገለባውን የሚለይ የሚያበጥር መንሹ በጁ የሆነ ከሁሉ የተሻለ ከሁሉ ሊቅ የሆነ ኢየሱስ የሚባል ጌታ ለሁሉ ፊት የማያደላ የሚመጣ የተከተል ነው ለሆነ ገንዘብ ለሆነ ጉንዳይ ለሆነ ዝና ለሆነ ፈውስ ብለን ያልተከተል ነው የሰማይ ጥሪ ተካፋይ ያደረገን በደም ጩና አሜን በሏ ጌታን የተከተልከው ነብይ እንዲያረግም ሆነ የለበትም ጌታን የተከተልከው ጥሩ ድምጽ እንዲሰጥ ያገልግሎት ደጅ እንዲከፍትልህ አይደለም እሱ የሰማይ ጥሪ ተካፋይ ያደረገ በደሙ የእግዚአብሔር ቅድስተ ቅዱሳን እንድትገባ በልጁ በክርስቶስ ድፍረትን ሰጥ በደም ጩሃቹ አሜን አትልም ወይ የተሻለው ስብከት ይሄ ነው ለዕብራውያን ሰዎች ይሄ መልእክት ግን ከባድ ነው አይገባም ባይዘው አንዳንድ ሳቢዎች አሉ እርሱ ከፍ ሲል እኮ አብረ ከፍ ትላለ አይደለም የኛ አላማኛ እሱ ከፍ ሲል እኛም ከፍ እንድልን አይደለም እሱ ከፍ ብሎ እንዲቀር ነው በቃ አውነቱ ሸት በቃ እሱ ከፍ ብሎ ደምቆ እንዲቀር ነው እንዴ እሱ ከፍ ሲል እኔም ከፍ ላለው ብዬ የሆነ ድርሻ ይዤ ማለት አረ አይሆንም እሱ ከፍ ካለ እሱ ብቻውን ከፍ ብሎ አሜን ትላላችሁ ሰዎች ዝም የሚሉበት መንፈስ ብቻውን የሚንቀሳቀስበት ፈርሃ እግዚአብሔር ገና ቤተ ክርስቲያን ስትመጣ የሚወር የጨለማ ምሽግ የሚመታበት ገና ሰዎች ቸርች ሲመጡ አጠገባቸው ስትቀመጥ ፈርሃ እግዚአብሔር ይወራቸዋል ንስሐ መግባት ይጀምራል የቅድስና ህይወት ያምረዋል ይኸው በሽታ ብቻ እንደሚገባ አይደለም ጽድቅን ማጋባት የምትጀምርበት የጠለቀ የመንፈስ ዓለም ውስጥ የምትገባ አለ ምን ነካ አንተ ገና ስትገባ አንድ ቦታ ላይ ገና ስትረጥ አራራራራ የሆነ እንባን ባለኝ እንዲባል የሆነ መንፈስ ተሰማኝ የሆነ እግዚአብሔርን የመፍራት መንፈስ አገኘ አቤት ይኸው እንደዚህ አይነት ቅባት በቅርቡ እግዚአብሔር አምላክ ያፈሳል ራሳቸውን የካዱ ዘራቸውን የካዱ ገንዘባቸውን የካዱ ዝማቸውን የካዱ ዝናቸውን የካዱ ሰዎች እግዚአብሔር አምላክ በዚህ መንፈስ ይቀባቸዋል ኢየሱስ ሲል በቃ አንደበቱ ላይ ወዛለው ኢየሱስ ብሎ ሲናገር እንደሌላው አይናገርም ስለሚያቀው አይናገርም አባቶቻችን የጠሩት ኢየሱስ የሚለው ስም ነው አሁንም እኮ ያለው ጉዳዩ ከበስተጀርባ የምጠራበት ስፒሪት ነው አው ስሙ አሁንም አልተለወጠም ኢየሱስ ነው አሁን እንደዚህ ነው የሚለው ኢየሱስ የሚለው ስም አንደበታቸው ላይ እንደ ቡላት ድንጋይ የከሚከብድላቸው ሰዎች አሉ። የማይታይ ዓለምን ይስቡታል አጠገባቸው ያመጡታል አቤት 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 ያ ሰው ማን እንደሆነ ባላቅም ዛሬ ግን ኢየሱስ ይበራለታ
ክርስትና ደስ የሚለው እንደዚህ ሲሆን ኢየሱስ ይባል ማለት ታማልከት ሲባል ማንንም ሲባል የሆነ ጉዳይን አይደለም ኢየሱስን አሜን ትላላችሁ አሜን ትላላችሁ ወይ ዮሐንስ ወንጌል ምዕራፍ 12 ላይ አላዛር የሚባል ሰው ጌታ ኢየሱስ ክርስቶስ አራት ቀን የቆየን ሬሳ ቀሰቀሰ ሚገርማችሁ ኦሬዲ አፈር የሆነን ማለት ነው ሰውነቱ መፍረስ የጀመረን አላዛር ይሄኮ ተአምር እኮ ነው የሚገርማችሁ ብዙ ሰዎች ከገሊላ መጡና ይላል አሁን አንተ የምትገረመው ብትሄድኮ የምትጠይቀው እኮ አንድ ነገር ነው የታለ ሞቶ የተነሳው ነው ብለምጠሩ አይደል የታለ አላዛር የታለ ሞቶ ነው ከገሊላ የመጡ ሰዎች ግን እንደዛ አይደለም ያሉት ኢየሱስን ለና ይኖርዳልን አሉ አሁን ተአምራቱን ሳይሆን ይሄንን ያደረገውን person ማየት እንፈልጋለን ወይኔ ወይኔ እኔ እውነት ነግራቸዋለሁ ከነሱ የሚወጣውን ተአምር ከነሱ የሚወጣውን ነገር ሳይሆን አድራጊውን የሚመለከት ተውልድ ይነሳ አሜን በደም ጮና አሜን በል ተአምር ያየህ የሆነ ነገርን ያየህ በሆነ ጉዳይ ውስጥ ያለፍከ አትቀጥልም አሁን ጊዜው ተአምራቱን የምታይበት ብቻ አይደለም አድራጊውን የምትመለከተበት ዘመን ማጡና ደስ ያሉ ያና ያታላሉ ማን አላዛር እኮ ማለት ይችላል አላዛር ቁጭ ብሎ አሁንኛ የፈለግነው ተአምራቱን አይደለም አሁንኛ የምንፈልገው ኢየሱስ የሚባለው ቀኛችሁን ከፍ አድርጉ እስቲ ልባርካችሁ ኤና ማቴ አላፋንያ በዚህ በሚናወጥ ዓለም ላይ ሰው ሁሉ የራሱን በሚፈልግበት ዓለም እውነትና ውሸቱ ተቀይቶ በሚሄድበት ዓለም ኢየሱስ አንደበታችሁ ላይ ይከበድ እናንተ ሰፈር ልዩነት ይሆን እናንተ ቀጠና ላይ ልዩነት ይሆን እናንተ ጸሎት ላይ ልዩነት ይሆን እናንተ ዝማሬ ላይ ልዩነት ይሆን እናንተ ስብከት ላይ ልዩነት ይሆን እናንተ ሰፈር የሆነ ልዩነት ይምጣ የሆነ የሚከብድ የሆነ ካቦድ የሆነ ኢየሱስ ሲባል የሚያስደነግጥ ኢየሱስ ሲባል ሰፈርን የሚነቀንቅ ኢየሱስ ሲባል ሰዎችን ወደ እግዚአብሔር የሚያስብ ኢየሱስ ሲባል አንደበታቸውን በመስጋና የሚሞላ ኢየሱስ ሲባል ሰዎችን ወደ ንስሐ የሚመለስ ኢየሱስ ሲባል ቀንበር የሚሰብር ኢየሱስ ሲባል ጨለማን የሚገፍ ያይ ሃሌሉያ እና ከሲ ሰፈር ውጡ አላችሁ የምነታችን ጀማሪና ፈጻሚ የሆነውን እርሱን ክርስቶስን ተመልከቱ ለምን ሲባል የሰማይ ጥሪ ተካፋይ የሆነ የቸርች አባል እንድትሆን አይደለም ባይዘ የሆነ ኳይር ውስጥ እንድትገባ የሆነ ጀማ አባል እንድትሆን ሳይሆን የሰማይ ጥሪ ተካፋይ እንድትሆን አንድ የሚያስፈልግ ነገር ብቻኛ ሁሉ የሰበሰባችሁት ያከማቻችሁት የኔ ነው ያላችሁት የሰበሰባችሁት ነገር ሁሉ አንድ ቀን ወደ ኋላ ይመለሳል አይተውታላ በጀማ የመጣ በጀማ ተመልሷል 5000 እንጀራ ስለበላ የመጣ ስጋይም ብላ ሲባል ተመልሷል 12 ቀርተዋል ሚገርማችሁ እኮ ክርስቶስን አብዝተው በለሊት ማልደው ፈለጉት እኮ ነው የሚሉ እየተጠራሩ አንተ የት ነህ ያለው ናናና አንድ እኮ ሳንሰራ የሚያበላ መጥቷል አሳበዳቦ የሚያበላ መጥቷል ምን ትሰራለህ ስራ ምን ያረጋላል አሁን መፈለግ ያለብን ኢየሱስ የሚባለው እሺ ብሎ ይፈል ለምን እንደሚከተለው አያውቅም በጀማ የመጣ በጀማ ተመልሷል ወንድሞች እህቶች አሁን ጊዜው የመጨረሻ ዘመን ስለሆነ የሚያዋጣችሁ አንድ ነው እናንተ ልክ የምትሉትን ሰው መመለከት ሳይሆን ራሱ ክርስቶስ ነው አሁን ላይ የሉም እንደዚህ አይነት ሰዎች አሉ እኮ ሰፈራችሁ የሉ አውርደው በእነሱ ልክ ሊሰፋችሁ የሚፈልጉ ሰዎች የሉ ክልሎች የሉ እግዚአብሔር አንድ እውነት የሚነግረን ከነዚህ ሰዎች እንድንማር የሚያደርገን እንደማያዋጣ ነው የሚያዋጣው ክርስቶስን መመልከት እሱ ብርታት ነው እሱ ኃይል ነው
አጠገባችሁ ያለው ሰው ባይ ዲፎልት ያሳዝናችኋል ያስቀይማችኋል የኔ ነው ያላችሁት ሰው ይከዳችኋል ልቤን ይጠግነኛል ያላችሁት ሰብሯችሁ ቁጭ ይላል ይደግፈኛል ያላችሁት ጭራሽ ተሰብሮ ይወጋችኋል እሱን ካየት ትመለሳለ ከደጅ ነው የምትመለሰው አንድ ቀን ፌርማታ ጫፍ ትወርዳለ ግን አለ የሶፊ ታይቶ የማይደላ አባ ስትለው የሚቀርብ ስትቀርበው አንድ ስትጠጋ እሱ አስር የሚመጣ አንድ ስትፈልገው ብዙ የሚፈልገ ትንሽ ስትፈልገው እሱ በብዙ የሚመጣ አለ ያለምንም አማላጅ ያለምንም ከልካይ ያለምንም መጽዋት ያለምንም ጉዳይ አባ ስትለው የሚመጣ በራሳቸው ልክ የሰፉት ሰዎች ብቻ ሳይሆኑ ሁለተኛ ሃይማኖተኞች ናቸው ብራውያን ዘንድ ብዙ ዕውቀት አለ እምነታቸው እንኳን ተከፋፍሎ ብዙ ነው ሰዶቃውያን ፈሪሳውያን ጻፍት የሚባሉ በጣም ብዙ የተደራጀ ቀኖና ያላቸው የተደራጀ ዶክትሪን ያላቸው የተደራጀ አስተሳሰብ የተደራጀ አንድ አይነት የሚመስል ትምህርት ያላቸው የሃይማኖተኞች ስብስብ ያለበትም ሰፈር ነው ከዚህ ሰፈር ተላቀ ክርስቶስን ተመልከት ማለት በጣም ከባድ ነው እ ምን እንደማለት እንደሆነ ታውቃላችሁ በሃይማኖት ሽፋን ውስጥ ከተውት እውነት የሆነውን ክርስቶስን አደብዝዘውታል ይጠሩታል እኮ ቃሉ አላቸው ፊደሉ አላቸው ነገር ግን ኃይሉን የካዱ ናቸው ጢሞቴዎስ ላይ እንደሚናገረው ያምልኮ መልክ አላቸው ግን ኃይሉን ክደውታል ስርዓት አለ ፕሮግራም አለ ትምህርት አለ ግን የለም እሱ ዋናው የለም ምን ጥቅም አለው እስቲ አጠገባችሁ ያለውን ሰው ምን ጥቅም አለው በሉት እንደዚህ አይነት ማህበር ውስጥ ካላችሁ በጣም ምድር ላይ ካሉ ምስኪኖች ምድር ላይ ካሉ የዋሆች ምድር ላይ ካሉ በመድርም በሰማይም ቢያንስ እዚህ ተቀምጠ እንኳን የሆነ ነገር ብታተርም ጥሩ እኮ አይደለም የዚህንም የዛንም አተኩ ልክ አይደለም በዮሐንስ ወንጌል ምዕራፍ 9 ላይ ትዝም ይላችሁ ከሆነ ያ አይነ ስውር ሰውዬ ጌታ ኢየሱስ ክርስቶስ ዋናው ነክቶት አይኑን አብርቶለት ከልጅነት ጀምሮ አይቶ የማያውቅ ሰው አይቶ ሰው እልል ይላል እንጂ ያጨበጭባል እንጂ ይቃወማል አይ ሃይማኖተኛ ስትሆን ሰማይ ለምን እሳት አታዘንብም ሚታይ ክፍተት ነው እንጂ ድል አይታይ ይሄ መብዙዝ ነው የተመታ ይሆን አሜን በደምጩና አሜን በሉ አሜን ከዛ አይኑ የበራለትን ሰው ካንዳድ መጣው ጠሩት ቤተሰቦቹን ሄደው ነገሯቸው ይሄን ሰው የአረኛ ነን ነገር ያቋቸዋል አቅማቸውን ያቃሉ መግደል እስከ እንደሚችሉ ያውቃሉ እሱ ሙሉ ሰው ነው እሱን ጠይቋሉ እኔ በጣም የሚገርመኝ አንድ እውነት ነው ሰውየውን ጥቅስ በጥቅስ አንተን የፈወሰ ሰውዬ እናቋለን ኃጢያተኛ ነው ካዳሉ አረኔ ኃጢያተኛ እንደዚህ ሲያደርግ በአይኔም በአይምሮም ሲባልም ሰምቼ አላቅ ምን ይያላችሁ ነገርን ምልክቱ ይሄ ነው ገብቷል ነው የሃይማኖተኛ ዝቶን እንደዚህ ነው ካ ነው አማራጭ መፍትሄ ያሳብ እንኳን አሰጥም ነው አረባካችሁ ተወሬ ሰውዬ አይነን አብርቶታል እኔ ሰውዬ ኃጢያተኛ አይመስለኝ ነገርን ኃጢያተኛ ነው እንግዲህ በአባቶቻችንም ዘመን ኃጢያተኛ ሰው እንደዚህ ሲያደርግ አላየውም ሲል ጭራሽኛ ልታስተምር ትወዳለህ አንተ አይነ ማጣቅ አይተ ማጣቅ ሰውዬ አንበበ ማጣቅ እኛ ጥቅስ በጥቅስ ምናቅን ሰዎችኛ ልታስተምር ትወዳለህ ወይ ይቅርታ እናንተ ሰፈር ገባው አንድ ነገር ነገራችሁ እኔ እናንተ ስለምትሉት ነገር አላውቅም አለ አንድ ግን ማውቀው ነገር አለ አላይም ነበር አሁን አይቻለሁ አሁን ይሄንን እንዴት ነው ዲናይ ማደርገው አቤት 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 አሁን ይወላችሁ ክርስቶስን በዚህ ልክ የተከተሉ የተመለከቱ ሰዎች ታውቃለህ የሰፈር የሆነ ጉዳይ የሃይማኖት ሽፋን እንኳን አያስቆማቸው ለምን እንደሆነ ታውቃላችሁ እነሱ የሚናገሩት የሰምቱን ሳይሆን የተነኩበትን የሚናገሩት ከሰው የሰሙትን የቀዱትን ሳይሆን ከላይ የሰሙትን ነው አሁን እኮ ልባርካችሁ ነው በሚመጣው ዘመን እንደዚህ ትሆናላችሁ ልጆችሽ ከእግዚአብሔር የተማሩ ይሆናሉ ተብሎ እንደተጻፈ አሁን ከምድር ትወጣና ከሰማይ መስማት ትጀምራለህ ከራሱ ከኢየሱስ መስማት ትጀምራለህ አሜን
ታውቃላችሁ ኢየሱስ ክርስቶስን ያስገደለው ፖለቲካና ሃይማኖት ነው ሃይማኖተኞች ናቸው ስቀለው ያሉት ሃይማኖተኞች ናቸው ስቀለው እጃችን ደሙ በእኛና በልጆቻችን ይሆናል ብሎ ያማሉት ክርስቶስ ሃይማኖት ሳይሆን መገለጥ ነው ህይወት ነው እኛ ሰፈር ኢየሱስ ሲገባ ሃይማኖት ሆኖ አይደለም የገባው ህይወት ሆኖ ነው አሜን ትላላችሁ አጠገባችሁ ያለውን ሰው ኢየሱስ አንተ ጋር ህይወት ነው በሉት አለ አንድ ቆ ጴንጤ ጴንጤ ሆነ የሚመስለው ማርያምን ሲቃወም ነው ወንጌል ማርያምን መቃወም የሚመስለው ወንጌል የሆነ ገብርኤል ሚካኤልን እየተቃወመ ወንጌል የሚመስለው ይሄ ሃይማኖተኛ ስፒሪት ነው አንተ ሌላውን ማሳነስ አይደለም ወንጌል ኢየሱስን ማውራትና መገለጥ ነው ወንጌል በደንብ አሜን በደንብ አሜን በደንብ ጩሁና አሜን ሃይማኖተኞች ሰፈር መውጣት ከባድ ነው ነገር ግን መጀመሪያ እንደነገርኳችሁ የሰማይ ጥሪ ተካፋይ ለመሆን ከፈለጋችሁ ሰማይ የበጉ ሰርግ ላይ መቀመጥ ከፈለጋችሁ ሰማይ ባለው ሰርግ ላይ መታደም ከፈለጋችሁ የዘላለምን ህይወት ከኢየሱስ እጅ መቀበል ከፈለጋችሁ ከኢየሱስ ጋር ለዘላለም መኖር ከፈለጋችሁ መግቢያ በሩ አንድና አንድ ነው ክርስቶስ ኢየሱስን መመለከት ነው ታግባችሁ ያለውን ሆነ ካርኩትና ክርስቶስን ተመለከተ በሉት ሌላው ኢየሱስ ክርስቶስን አቋራጭ መንገድ አርገው የሚያስቡ ሰዎች ናቸው አቋራጭ መንገድ በዚህ ዘመን ስላሉ ማለት ነው ኡነት ለመናገር የነሱ ድርጊት የነሱ ጉዳይ ኢየሱስ ክርስቶስን ሰዎች አይናቸውን ነቀለው ወደነሱ እንዲመለከቱ በአቋራጭ ከእግዚአብሔር ዓለም ያንን ዓለም ከመረዳት ካለማወቅም ሊሆን ይችላል ነገር ግን ለምድራዊ ትርፍ ብለ ማይታየውን ዓለምን አርክሰ ማውረድ በአቋራጭ በሱ ለመበልጠግ መሞከር ቅጣቱም ከባድ ነው እ ፍርዱም ከባድ ነው by the way ሮሜ ላይ ሲናገር ጌታ ኢየሱስ ክርስቶስ በምድር ላይ ላሉ ሰዎች ሁሉ እንደሚራራ ታውቃላችሁ ሁሉ ቢድን ይፈልጋል ሁሉ ጌታ ኢየሱስ ክርስቶስ ጢሞቴዎስም እንደዛ ስለሚናገር ሁሉ አምኖ እንዲድን በሚፈልግ በእግዚአብሔር ይል ነገር ግን አመኛል ድንም ላለ እግዚአብሔር አይራራ ታውቃላችሁ አይደለ ለነርሱ ያራራላቸው ላንተ እንዲራራል መጠበቅ የለብህም ለነሱ ካራራ ለአመጸኞች ካራራላቸው ለአመጸኞች በጥፋትና በውድቀት ለዘላለም እንዲቃጠሉ በፍርድ እንዲሆኑ ካራራላቸው አንተም በመንገዱና በፓዙ ካልሆን ካይራራልም ይሄ እውነት ነው እውነት ነው ውሸት ነው እውነት ነው አንድ እውነት የምነግራችሁ ነገር ግን ኢየሱስ ክርስቶስን ለማደብዘዝ የሚደረጉ ምንም አይነት ጉዳዮች ኢየሱስ ክርስቶስን አያደበዘዙትም ይገርማችሁ አሜን ለምን እንደሆነ ልንገራችሁ ክርስትና እምነት ብዙ ሰዎች የሚመስላቸው እውነት ነው አንዳንድ ጊዜ በሰዎች የህይወት ንጽህና ተማርከው የሚመጡ ሰዎች አሉ እግዚአብሔር ያንን ምክንያት አርጎ ተጠቀመበት እንጂ በልባቸው ይበራላቸው የእውነት ብርሃን ነው የሚያድናቸው ያንተ አለመዋሸት አያድናቸውም እነሱ ቢመስለው አለ በቃ በቅድስና ህይወት ስመራ የኔ ህይወት አይቶ የሚመጣ ብዙ ወንጌል አለ እላም ብሎም እውነት ነው እሱ እንደ መግቢያ በር ይሆናል እንጂ ያንተ ንጹህ መሆን አይደለም እነሱን የሚያድነው እነሱ ጋር ይበራላቸው የክርስቶስ እውነት እንጂ ልክ እንደዚህ ደግሞ ምድር ሁሉ በአመጽ ስትሞላ ኢየሱስ ክርስቶስን አሁን በዚህ ዘመን የሚድን ሰው አለ ብሎ የሚከራከርኳል ሁሉ እንደፈለጋ ይሆነ ሁሉ እንዳሻው ይሆነ ሃይባይ በሌለበት ዓለም ላይ ሚድን አለ እንዴ እግዚአብሔር አብ የጠራው እኮ ነው ወደ ወልድም ይመጣ ወንድሞች ከጠራ በምንም አይነት ሁኔታ ውስጥ ቢሆን ትመጣለህ ፍቃድን አይጠይቅስ እና አትልፉ
ነግራችኋለሁ ለእግዚአብሔር እናንተ ከእግዚአብሔር በላይ ቀናተኛ ሆናችሁ አይምሰላችሁ ለራሱ እኮ እግዚአብሔር ለራሱ የሚቀና አምላክ እኮ ብቻውን እኮ መስመር ማስያዝ የሚችል አምላክ እኮ ብቻውን እውነት የምነግራችሁ ነገር ዝም ያለ ቢመስል ግን ይመጣል እኮ ጸጥ ያለ ቢመስል እውነት ነግራችኋለሁ እሱ ግን መምጣቱ እንዲያው አይቀርም ምክራለኝ ለብዙ ሰዎች ይሄን ለሚሰሙ ሰዎች ሁሉ በአቋራጭ ወንጌልን አደብዝዞ መበልጠግ የሚፈልጉ ሁሉ አይሆንም እግዚአብሔር ሲነሳ ከባድ ነው እግዚአብሔር ሲነሳ በትር ይዞ አይነሳ በትል ነው የሚልክብ ንጉስን ቤተ መንግስት ወንበሩን ሳይነካ በትር ጨርሶታል ነገስታቶች ንግስናቸው ከላያቸው ሳይገፈፍ ሳር በልተዋል እግዚአብሔር ከባድ ነው ከመጣ ህዝብን አለቀም ያለ ስንት ብርጌድ ያለው ፈርዖንን እግዚአብሔር በቀማልና በእንቁራሪት አባሮታል ና እግዚአብሔር ኃያልም አምላክ ነው በዚህ ዘመን ላለን ሰዎች ግን አንድም ነግረው ዛሬ እግዚአብሔር አምላክ የነገራችሁ መልእክት አንድ ነው የሰማይ ጥሪ ተካፋይ መሆን ከፈለጋችሁ ከምድር በኋላ ህይወት አለ ብላችሁ ምታስቡ ከሆነ ይሄንን ደግሞ ምታስቡት ቀደም እንዳልኩት በጀማል ሳይሆን ከልባችሁ ከውስጣችሁ ከሞት በኋላ ላለ ህይወት ነው ኢየሱስን የተከተልኩት ብላችሁ የምታስቡ ሰዎች ካላችሁ ክርስቶስን ማግኛ ሳይሆን ለማጣትም ጭምር የተከተላችሁ ሰዎች ብዙ ሰው እምነት የሚመስለው ያንበሳን አፍ መዝጋት ነው ባንበሳ መበላት እምነት አይደለም ለሱ አይፈልጉም ለጥቅም ነው የፈለጉ ግን ታውቃላችሁ ክርስቶስን አመነ ባንበሳ መበላት እምነት ነው ክብር ነው አመነ የሳተን ኃይል ማጥፋትም አመነ መቃጠልም ክብር ጉዳዩ አንጻራዊነት ሳይሆን ጉዳዩ እሱ ልክ ካለው ልክ ነው በቃ የሰማይ ጥሪ ተካፋይ የሆናችሁ እናንተ አንድ መልእክት አለኝ ክርስቶስን ተመልከቱ አይናችሁን ከምድር ላይ አንሱ አይናችሁን ከእናንተ ስፍራት ላይ አንሱ አይናችሁን እናንተ ላይ ከፊት ለፊታችሁ ካሉ ሰዎች ላይ አንሱ አይናችሁን ራሱ ክርስቶስ ላይ ተከሉት አንዳንዱ እኔ ከእናንተ የተሻለ ስለ ክርስቶስ መረዳት ያለኝ እንዳይመስላችሁ ክርስቶስ መገለጥ ስለሆነ ለማንም አታውሩት ኢየሱስ እናንተ ቤት እኮ አለ ጴጥሮስ ያዕቆብ ዮሐንስ ከፍ ወዳለ ተራራ ወጡና ኢየሱስ ክርስቶስ በመገለጥ ተራራ ተገለጠላችሁ ያንን ክብር አሳያችሁ ከዛ ሲወርዱም እንዳላችሁ ታቃላችሁ ይሄንን ክብር ለማንም እንዳትናገሩ አሁን ዘጠኙ የማያውቁት ሶስቱ ብቻ የሚያውቁት ኢየሱስ አለ ቢያብራሩት የማይገባ ቢናገሩት የማይገባ ቢያጫውቱት አሁን እንደዚህ ያለ ኢየሱስ በኢየሱስ ምቤታችሁ ይምጣ አሜን ይው ከሃይማኖተኞች ሰፈር መካከል ተለይታችሁ ከጓደኛ መካከል ተለይታችሁ ከሆነ ሰፈር መካከል ተለይታችሁ ራሱ ኢየሱስን የምታውቁበት ያይወት ብርሃን በሚመጣው ዘመን እንዲሆንላችሁ አሜን በኢየሱስም ኢየሱስ ይገለጥላችሁ